በፌዴራል ደረጃ የተካሄዱ የሕግ ሪፎርም ስራዎች ቀደም ሲል በዘርፉ በተለያየ ደረጃ የነበረውን የአፈጻጸም ግድፈትና በሕዝብ ዘንድ የሚነሳበትን ቅሬታ ለመቅረፍ ብዙ ተስፋን ያሰነቀ ነው። የሪፎርሙ የአጭር ጊዜ ተግባራዊነት በፌዴራል ደረጃ በተወሰነ መልኩ ለውጥ የማሳየቱን ያክል ግን በክልሎች ወርዶ ተፈጻሚ እንዲሆን እስካሁን አለመሰራቱ ይነሳል። ለዚህም አስቀድሞ በማሻሻያዎቹ ሂደት ላይ የክልሎች ተሳትፎ አናሳ መሆኑ ቀዳሚው አመክንዮ ነው። ክልሎች ሙሉ ተሳትፎ እንዳልነበረ ኦልሬዲ ተረጋግጧል። ቢሆንም ያው ህጎቹ ሲወጡና ከወጡ በኋላ ከዛን ጊዜ ጀምሮ ክልሎች በእነኚህ ህጎች ማርቀቅ ከረቀቀም በኋላ ቶሎ ወስዶ ወደ ተግባር ከመግባት አኳያ ሙሉ ተሳትፎ ቢኖራቸው የበለጠ ህጎቹ ተደራሽ ይሆናሉ፣ ተግባራዊነታቸው ይረጋገጣል። ይሄ ሚስ ያደረግ ነው ወይም የጎደለው ነገር ነው ማለት ይቻላል። ከሪፎርም ስራ ከህግ ሪፎርም ስራ አንጻር የፌዴራል መንግስት የጀመራቸው ሪፎርም የማድረግ የማሻሻያ ስራዎች የጀመረባቸው ሁኔታዎች እንደተጠበቁ ሆኖ፣ ነገር ግን አንዱ ያየነው ችግር የፌዴራል መንግስት በራሱ መንገድ የጀመራቸው የህግ ማሻሻያዎች ያሉ ቢሆንም ነገር ግን የክልል መንግስታትን በሪፎርም ውስጥ ያለማሳተፍ ችግሮች ጎልተው የታዩ ነበሩ። ሪፎርም አድርገዋል። ድሮ አፋኝ የነበሩ እነዚህ መንግስታዊ ያልሆኑ ድርጅቶችም በደንብ እንዲሰሩ የሚያግዛቸው አልነበረም ተብሎ ይተች ነበር። እነዚህ መንግስታዊ ያልሆኑ ድርጅቶች የሚሰሩት እኛ ጋር ነው፣ ህዝቡ ያለበት ማለት ነው፣ ወደ ክልሎች ነው እና ማሳተፍ ነበረባቸው። ማሻሻያው የህጎቹ ተፈጻሚነት ተግባራዊ የሚሆንባቸውን ክልሎችን ተሞክሮና ነባራዊ ሁኔታን ባለመመልከቱ ችግር ፈችና ቀላል አፈጻጸም ለመተግበር አዳጋች እንደሆነ በጥናት መለየቱን የዘርፉ ምሁር ይገልጻሉ። መውጣቱ ብቻ ሳይሆን የሚተገበር መሆን አለበት። ሲተገበር ደግሞ ምንድን ናቸው ፈተና ሊሆኑ የሚችሉ የሚለውን ቀድመ ህጉ ሲወጣ በደንብ አውቀ በደንብ ተነጋግረ ይሄ ከሆነ ይሄ በዚህ የሚለውን በደንብ መግባባት ያስፈልጋል። ክልሎች በክልላቸው ያለውን ተጨባጭ ሁኔታ ከፌዴራሉ በተሻለ ሁኔታ ይረዳሉ። ስለዚህ ሊገጥማቸው የሚችለውን ችግር ቀድሞ ይሄ ስላለ ከዚህ አንጻር ይሄ ፈተና ይገጥመኛል እና ይሄ ህግ ይሄንን ሊፈታ በሚችል መልኩ ቢዘጋጅ የተሻለ ይሆናል የሚለውን ሀሳብ እንዲሰጡ እድል ይሰጣል። ስነ ስርዓቱን ኦር ፕሮሲጀሩን ሚስ አርገውታል። ያ ነበር ምንተቻቸው። ምናልባት እያደረ ያለ ገና ህግ ወጥቶ አልቆየም እና እያደረ ያለ ክፍተቶች ልናይ እንችላለን። ስለዚህ ፕሮሲጀሩን ሚስ ስተውታል የሚል ቅሬታ ነው እኛ የምናነሳው። ምንም እንኳን መሻሻያ መደረጋቸው በተለያየ መንገድ የሚታወቁ ቢሆንም ነገር ግን አብሮ በጋራ ያልተሰሩ ስለሆነ ፌዴራል ያወጣቸው ማሻሻያ ያደረገባቸውን ህጎች ወደ ክልል አምጥቶ በመተግበርና በተገቢ መንገድ ውጤታማ በተሻሻሉበት ልክ ውጤታማ እንዲሆኑ ለተገባበር አመቺ በሚሆን ልክ በመስራትና የተሻለ አፈጻጸም ተፈጻሚነት በማረጋገጥ ረገድ የነበሩ ውስንነቶች ናቸው። በጉዳዩ ላይ የሚነሳውን ቅሬታና በጥናት የተረጋገጠውን የአፈጻጸም ክፍተት ተረድቻለሁ የሚለው የፍትህ ሚኒስቴር ችግሩን በአጭር ጊዜ አስተካክሎ ለመሄድ ከፌዴራልና ከክልል ባለድርሻ አካላት ጋር እየመከረ ነው። ብዙ የሚቀሩ ስራዎች እንዳሉ በተለይም የህጎች አተገባበር ላይ ያለው ክፍተት፣ እንደዚሁም ደግሞ ሪፎርሙ ወደ ክልሎች ድረስ ወርዶ አገራዊ ገጽታ አልያዘም የሚል ትችቶች ነበሩ። ይህን መነሻ በማድረግ ፍትህ ሚኒስቴርና የፍትህ ቢሮዎች ወይም ጠቅላይ አቃቢ ህጎች ሰፋፊ ኃላፊነቶች አሉባቸው። የሀገሪቱንና የክልሎችን ህግ የሚያረቁ እነሱ ናቸው። የዜጎችን ሰብአዊ መብት የማስከበር የመሳሰሉ ሰፋፊ የህግ የበላይነትን የማረጋገጥ፣ ስለዚህ በዚህ ረገድ የጋራ መግባባት መፍጠርና ቅንጅታዊ አሰራሮችን ማጠናከር ነው ዋና አላማው። በዚህ ሂደት ደግሞ የተሻሉ ተሞክሮች ፌዴራሉም ያቀርባል፣ ክልሎችም ያቀርባሉ። አንዱ ካንዱ የሚማርበት መድረክ ነው ማለት ነው የሚሆነው። የፌዴራል መንግስት የሚያወጣቸው የህግ ማሻሻያዎች በዋናነት የሚተገበሩት በክልሎች በመሆኑ ህጎች ሲረቀቁና ህግ ሆነው ሲወጡ የክልሎችን የጋራ ምልከታና ተሳትፎን እንደሚጠይቁም ተጠቁመዋል።